ሰላም ውድ ተመልካቾቻችን የዛሬው ፕሮግራማችን ደግሞ አሪፍ የሆነ ፕሮግራም ይዘን መጥቻለሁ። ልክ እንደ ተለመደው ማለት ነው ያ አምራቲው ስለ ሜክሞኒ ኦንላይን በደንብ አድርጎ ያቀርብላችኋል ስለ እስከነ ፔመንት ፕሩፋቸው ማለት ነው። አዎ የዛሬው ፕሮግራማችን አሪፍ ፕሮግራም ስለ ሜክሞኒ ኦንላይን ሲሆን እሱ ደግሞ በቴሌግራም እንዴት ሜክ እንደምታደርጉ ነው። ማኒ በቀላሉ በመጠቀም ስልካችሁን ብቻ በመጠቀም ከፍላችሁ በኮምፒውተራችሁን ብቻ ቴሌግራም ይወራችሁ ቴሌግራም ብቻ እንዴት አድርጋችሁ ገንዘብ እንደምትከፈሉ አስተካክቻለሁ እስከነ ማረጋገጫው ነው። እናም ወደዚህ ቪዲዮ ከመላችሁ መክስ ማለት ነው እኔ መጣሁት ከአምራቲዩብ ነው። አምራቲዩብ የሚባል ዩቲዩብ ቻናል አለኝ። አምራቲዩብ ሊንክ ዲስክሪፕሽን ላይ አለ ሰብስክራይብ አድርጉት። በሱ ቪዲዮ ላይ በቻናሌ ላይ የምለቀው ስለ ሜክ ሞኒ ኦንላይን በጣም አሪፍ አሪፍ ቪዲዮዎች እየሰራሁ ነው ማለት ነው። ያው ስክሪን ላይ እንደምታዩትም አሪፍ አሪፍ ቪዲዮ ሰርቻለሁ። እናም እናንተ አዲስ ከሆናችሁ ለኔ ቻናል ሰብስክራይብ አድርጉ። ለዚህም ደግሞ ቻናል ለባዛፕ ቲዩብ ሰብስክራይብ አድርጉላችሁ። ቪዲዮዎችን ላይክ ሼር በማድረግ አበረታቱን። እንግዲህ የዛሬው ፕሮግራማችን ደግሞ የሚከፍለው በፔፓል ወይም ደግሞ በስልክ አይደለም የሚከፍለው በክሪፕቶ ከረንሲ ነው ቢትኮይን ተቃላችሁ። ቢትኮይን ስለ ቢትኮይን እና ለምን ተቃላችሁ ስለ ሜክ ሞኒ ሲባል ያው ቢትኮይን የተያዘ ነገር ስለሆነ አንዳንድ ነገሮች ጫፍጫፉን ተቃላችሁ ብዬ እጠብቃለሁ። እና ወደታች ያላችሁት ኮይን ቢዝ አካውንት ሊኖራችሁ ይገባል። ኮይን ቢዝ አካውንት እንዴት እንደምከፈል ሊንኩ ዲስክሪፕሽን ያለ ወደ እኔ ቻናል ላይ በቤት ማለት ነው እዩት። እሱ ኮይን ቢዝ አካውንት ከከፈታችሁ በኋላ ቢትኮይን ካሽ የሚባል ነው በሱ የምትቀበሉት። በጣም ቢትኮይን በጣም ባሳት አዋጭ የሆነ ንግድ ነው በአለማችን ላይ በጣም አለምን ያንቀጠቀጠ ዲጂታል ከረንሲ ሲሆን ቢትኮይን ከኖራችሁ በጣም አሪፍ ነው። የራሱ በላይፍ ታይም ያየሁት ነው። ቢትኮይን ነበረኝ ቢትኮይን ከስንት ጊዜ በኋላ ለምሳሌ እኔ 1000 ቢትኮይን ነበረኝ ለምሳሌ ማለት ነው 1000 የ1000 ብር ቢትኮይን ነበረኝ። ከጊዜያት በኋላ ቢትኮይን ጨመረ ስለሚመጣ ወደ 3400 ይሆናል ማለት ነው። እኔም ያለኝ ዋጋ ጨምሮ ነው ያገኘሁት። እኔ ያለኝ ዋጋ ጨምሮ ስላገኘሁት ቢትኮይን በአሁኑ ሰዓት በጣም ተፈላጊ ነው። እኔ ያንቀጥ ለምሳሌ ነው ማለት ነው። ስለዚህ ቢትኮይን ባለፈው ዕለት በኢትዮጵያ በአመት አካባቢ ነው በኢትዮጵያ ስንት ነበር? ወደ 500000 ወደ 700000 ነበር አንድ ቢትኮይን ዋጋ። አሁን ግን 1 ሚሊዮን ምናምን ሲገባል ጎግል ለገበያ ማለት ስለላችሁ በጣም በጣም ምርጥ የሆነ ነው። በፔፓል የሚከፍል ሰርቻለሁ፣ በካርድ የሚከፍል ሰርቻለሁ። ስለያ የገባችሁ ያቸው ጌም የሚጫወቱ እንዴት ተምጾቱ ወይ ስክሪን ላይ እንደምታዩቸው አሪፍ አሪፍ የሆኑ የሜክ ሞኒ ኦንላይን ቪዲዮዎች ሰርችላችኋለሁ። የገባችሁ ያቸው እና ሰብስክራይብ በማድረግም ደግሞ አበረታቱኝ። አሪፍ አሪፍ ቪዲዮ እየሰራሁ እንዳምጣላችሁ ከፈለጋችሁ ሰብስክራይብ ላይክ ነው ከዛ ኮሜንት ብታደርጉ በጣም አሪፍ አሪፍ ቪዲዮ አመጣላችኋለሁ። ወደ ዛሬው ፕሮግራማችን ከሜራችን መፍት እንደተባባ ነው ሰብስክራይብ እናደርግና ወደ ዛሬው ፕሮግራማችን እንሄዳለን። ወደ አምራቲ ሰብስክራይብ ካደረጋችሁ በኋላ እሺ ውድ ተባባቂዎቻችን ቻናችንን ሰብስክራይብ ካደረጋችሁ በኋላ እንግዲህ ስለ ቢትኮይን መተቆካላችሁ ትንሽ ቪዲዮ ሰርቻላችኋለሁ። ቻናችን በመግባት ወይም ደግሞ ሊንኩ ዲስክሪፕሽን ላይ እዩት። እናም ደግሞ እንዴት አድርጋችሁ እንደምትጠቀሙ እንደምትችሉ መጀመሪያ ይሄንን ከመጠቀማችሁ በፊት ኮይን ቢዝ አካውንት ያስፈልጋችኋል። እሱ ግዴታ ነው። ግን እሱም ሳይኖራችሁ መጠቀም ትችላላችሁ። አሁን የቦቱ ሊንክ ዲስክሪፕሽን ላይ አለ፣ በሱ በመጠቀም መስራት ትችላላችሁ። እንዲሁም ደግሞ ማለት ነው በአምራት ቲቪ የተሰኘው የቴሌግራም ቻናችን ላይ አለ። እንዲሁም ደግሞ ቢትኮይን በጣም አሪፍ አዋጭ የሆነ የኦንላይን ንግድ ክሪፕቶ ከረንሲ በኦንላይን የምናስቀምጠው ሲሆን እሱን ደግሞ ለመክፈት ደግሞ በባለፈው የሰራሁት ፓርት ዋን ቪዲዮ አለ በቴሌግራም ገንዘብ እንደሚገኝ እሱ ላይ ያለ በቻናላችን ላይ በመሄድ ያቸው። እንዲሁም ደግሞ ያሁን የቢትኮይናችንን የምናስቀምጥበት ዋሌት ያስፈልገዋል ኮይን ቢዝ አካውንት። እሱ እንደሚከፈትም ሊንኩ ዲስክሪፕሽን ላይ አለ። እሱ ካየን በኋላ ቀጥታ ሊንካችን ዲስክሪፕሽን ላይ አለች ቦታ ሊንክ ስንነካት ማለት ነው እንደሚከተለው ያምጣልናል። እንግዲህ ያው እንግዲህ የመጀመሪያ አምጣችልን ስታርት ካልነው በኋላ እንደዚህ ብር ያምጣልን ቪዚት ሳይት የሚል አለ የመጀመሪያው። ከሁለተኛው ደግሞ ሚሴጅ፣ ሶስተኛው ደግሞ ጆይን ቻት። በእነዚህ ሶስት መንገድ ነው የምታገኙባቸው በጣም በቀላሉ መንገድ ማለት ነው። ተመልካቾቻችን እንደምታዩት 115 ቢስኤች ተከፍሎኛል በባለፉት አንድ ጊዜ ማለት ነው። እንዴት እንደከፍሎ ሰጋችኋለሁ። በጣም በቀላል መንገድ ነው። እዚህ ጋር እንደምታዩት 173 ተከፍሎኛል። ከዛ በኋላ ባላንስ ስታዩት 173 ነበረ። የሰሩት 214 ገባ በአንድ ቀን ውስጥ ማለት ነው። ከዛ በኋላ 4457 ገባ ያቸው ታደለ እዚህ ጋር እንደምታዩት። ከዛ በኋላ እንዲሁም ሪፈራሎችም አሉ አንዳንዱ ሰዎች። እንዲሁም ደግሞ ባላንስ ላይ በመሄድ 7480 ገባልኝ ማለት ነው እየሰራኋቸው። ከዛ በኋላ ወደ ስራ ቀጥታ ገባሁኝ ማለት ነው። ምንድን አልኩት የመጀመሪያው ባላንስ ካየሁ በኋላ 8850 ሚኑ በመንካት ቪዚት ሳይት አልኩት።
ሪሴት ለማለት ማለት ተቀጥታ መጀመሪያም እንደምንነኩት እዚህ ጋር የቦቱ በተኖች አሉ። እዚህ ጋር በተኖን ስትነኩታላችሁ ከዛ በኋላ እዚህ ጋር ቪድሴት ይመጣል። የመጀመሪያው ቪድሴት ስነካው ማለት ምን አመጣልኝ? እዚህ ጋር ቪድሴት የሚሉት የተለያዩ ማስለቀቂያዎችን በማየት ነው። ቢያንስ 10 ሰከንድ ትቆዩባቸዋል ለነሷች ላይ። ከዛ ነው ስለዚህ መቀጠሉ ገንዘባችሁ ሊከፍላችኋል። እዚህ ጋር እንደው ጎቶ ቪድሴት የሚሉን በመንካት በሚያስመርጣችሁ ብራውዘር በመጠቀም ትራንስፈር ከፈልጋችሁ ሪፖርት ማድረግ ቻናል ከፈልጋችሁ ደግሞ ማስተቀየም ስለፈለጋችሁ ከዛ በኋላ ይወድ ኬርኩ ማለት እንከፈለኝ 456 BCH ቢትኮይን ካሽ ነው ይቅርታ ቢትኮይን ካሽ ነው ይከፈለኝ ማለት ነው። እንዲሁም ደግሞ ማለት ነው እንዳለ ጎቶ ቪድሴት ይገልኩት ስንት ከፈለኝ 400 ስከፈለኝ ማሳየው ባላንስ ሳይው ስንገባልኝ ወደ 9280 ገብቶልኛል። ይሄው በእንደዚህ አይነት መንገድ ነው ተከፈሉት። እንዲሁም ደግሞ ቪድሴት ያርጋችሁ እንደተ ጎቶ ቪድሴት ትሉታላችሁ። ከዛ በኋላ በኢነክ ቆዩላችኋል። ይሄው 10 ሰከንድ ቆዩላችኋል። ከዛ በኋላ ስንከፈለ 139 BCH ቢትኮይን ካሽ ከፈለውናል። ይሄ ተጠራቅሞ ነው የሚናወጣው ማለት ነው። ያምራቱ ቢሰብቼ እንዲሁም ደግሞ ሁለተኛው መንገድ ማሳያችኋለሁ። እንዲሁም ደግሞ የተከፈለኝ እንዴት ሁለተኛው መንገድ ደግሞ ምንድነው ከተለያዩ ሚሴጆች ቦት ከተለያዩ ቦቶች ስታርት ለማድረግ ደግሞ ወደዚህ ፎርዋርድ እናደርጋለን። ይሄ ሁለተኛው ሚሴጅ ቦት ይለናል። ቦቱን ሚሴጅ በማድረግ እንዴት አድርጋችሁ ማለት ነው እንደምትሉ ነው። በእርግጠኝነት ይሄ ግን ይሄ ፓርት 1 ቪዲዮ በቻናላችን ላይ አለሱን ዩቲዩብና የበለጠ ግልጽ ይሆንላችኋል። እንዲሁም ደግሞ ሚሴጅ ቦት ይያላችሁ ከሄዳችሁ በኋላ ፎርዋርድ እንደምታደርጉለት ፎርዋርድ ካረግነት በኋላ ሰንት ካፈናል ማለት ነው። የኦቶስትራል ካፈናል። የሶስተኛው ደግሞ ጆይን ቻት ነው። ጆይን ቻት ደግሞ ትላንቻችን ጆይን ካረግን በኋላ ቢያንስ እነሱ ጋር አንድ ሰዓት እንቆዩላችኋል። ከቆዩ በኋላ ምን እንዴት ከፍለናል 115 ከፍለናል ማለት ነው። ከቆዩ በኋላ ችግር የለም እናንተ ኦንላይን መሆን አይጠበቅባችሁም። ጆይን ብቻ ማለት ነው ከእናንተ። እንዲሁም ደግሞ ማለት ነው የተለያዩ መንገዶች ለመጠቀም ትንክፍልካዎች የመጀመሪያው ማስተቃቢያት፣ ሁለተኛው ደግሞ የተለያዩ ቦቶችን ስታርት ብለን ከቦቱ ደግሞ ሚሴጅ ፎርዋርድ አድርገን ወደዚህ በማስገባታችን፣ ሶስተኛው ደግሞ በምን አይነት መንገድ እንደተባባ ነው። ሶስተኛው ደግሞ በተለያዩ መንገዶች የተናላትን ጆይን ማድረግ ነው። ቻናሎችንም ግሩፖችንም ጆይን ማድረግ ነው። በእነዚህ ሶስት አማራጮች ነው የሚከፍለው ቦቱ ማለት ነው። አሁን አካባቢያችን ኮኔክሽን ስለሌለ ነው እንደዚህ አድርጌ የማሳያችሁ፣ በኦፍላይን ነው ማሳያችሁ። ስለዚህ ምንም አይነት ግር ካላችሁ ቅሬታም ካላችሁ በቻናላችን ላይ ኮመንት አድርጉልን፣ በቴሌግራም በኩልም ኮንታክት አድርጉን። ችግር የለውም ለማንኛውም ነገር መፍትሄ አለውና ማለት ነው። ይኸው እንደምትመገቡት የጋችሁ ነው፣ ባላንስ የጋችሁ ነው። በደንብ አድርጋችሁ እንደምትጠቀሙ እርግጠኛ ነኝ። እንዲሁም ደግሞ ማለት ነው ባላንስ ለማየት ከፈልጋችሁ ከስራ አለ ባላንስ የሚታይበት አለ። እንዲሁም ደግሞ ማለት ነው ቻናችን ጆይን ማድረግ ከፈልጋችሁም ደግሞ አለ። ሪፈራልም ደግሞ በሪፈራልም ደግሞ መጠቀም ትችላላችሁ። የተለያዩ ወንገዶችን መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ እናንተ ማስታወቂያ ወይም ደግሞ ቻናል ካላችሁ ወይም ደግሞ የተለያዩ ቦቶች ካላችሁ ተጠቃሚ እንደሆናችሁ ከፈልጋችሁ በዚህ ቦት በኩል ማስነገር ትችላላችሁ በቀላሉ ማለት ነው። በቀላሉ በዚህ ቦት በኩል ማስነገር ትችላላችሁ። እንዲሁም ደግሞ ያው በተሆኑ በመንካት ማለት ነው እዚህ ጋር ባላንስ አለች፣ ሪፈራልም አለ። በተለያዩ መንገዶች መጠቀም የሚችሉበት መንገድ ነው። Thank you.